السلام عليكم ورحمة الله وبركاته. سلام تينا يستلين ودت كبرات شو يا رشارة بي يوتيوب قناة لي في سوتش ويا الله شبتي الله سلام نزل إنترنت هاي لا شو لك عند سلام روم زاري ما نفيدو يمنا ونا ما تنو زاري دمو يمنا ويا رسول عند تملك تاجفوت نديوم تعمل لا عند يا تاجفوت فوتو سويدمو جوجل درايف نديوم جوجل فوتو بي ميلا تشوف إن أنتن يمي كتاتل سو كارلا ويدمو يا إن أنتن مرجع وش يمي زرف سو كارلا يعني مرجع نديت ما قارت إن الله باتشوم ما سياجونا نديوم دمو سلكاش ولا لو مرجع تلا يوم مرجع وش نديت ورا ايميلا باكاب ماسكمت عندنا لباتشوم من نيونا الماسن بإيميل كاسرام جي في درس فري ماسكمت إن شاء الله نتلاقي نقولوش فيديوش لونش لالو كونتاكتوش لونش لالو سيفتيروش بروغراموش نتلاقي نقولوش بإيميل أشوي دمو جوجل درايف لاي كاسرام جي في ماسكمت إن شاء الله الماسن يلا ننتا فكاري ننتا فوتوش ننتا كونتاكتوش ننتا فيديوش ورزا سوكا يمكن كونا ويدم كان ننتا وجه أمر رجع يمكن كونا إنديت نوستا جيني أمر رجع إنديت ما قرط إن شاء الله نميلوتن يعند عندنا نعار نمايت المكران الماسن تنسكن رزم ميلجيل شلا ليكو ሪቪው እንደላለን አብራችሁም ቆዩ ወደ ሙስከም ጨርሻው አብራችሁም ቆዩ ረሻነን ከረሻራ በዩቲዩብ ቻናል እና ለዚህ ቻናል ደስናችሁ ካላችሁ ቻናሉን ሰብስክራይብ ማድረግ እንዲሁም ቪዲዮውን ለምልክቷን በመጫን ቢሰፉ ሆኑ ማንኛውም ጠቅን ያስተካላችሁ ኮሜንት ላይ አስፍሩልኝ ይሄን ቪዲዮም ላይክ ማድረጋችሁንም እንዳትረሱ ማለት ነው ለሰው ደግሞ ያስተምራል ይጠቅማል ብላችሁ ካሰባችሁ ሼር ልታደርጉልኝ ይችላልላችሁ ማለት ነው እሺ ያው እዚህ ጋር እንደምትመለከቱት ወይ ደግሞ ወደ ቪዲዮ ስንሄድ እዚህ ጋር ከታች በኩል ፎቶስ እና ድራይቭ የሚለውን ተመለከታላችሁ መጀመሪያ ግን ድራይቭ ከሚለው እንጀምራለን ማለት ነው ስለዚህ ያው የሰራሁት ቪዲዮ አለ እሱን ወይ ላስቀምጥላችኋል ሙሉ ማብራሪያ ከፈለጋችሁ ግን ትንሽ ተቀስተቀስ እናረጋና እናልፈዋለን ይሄ ድራይቭ አብዛኞቻችን ላይ ስልካችን ላይ አለ ከፈለጋችሁ ዲስክሪፕሽን ላይ ወይ ደግሞ የመጀመሪያ ኮሜንት ሊንኮችን አስቀምጥላችኋለሁ ገብታችሁ ማውረድ ስላልቻችሁ አፕሊኬሽኖቹን ድራይቭ የሚለውን አፕሊኬሽን እንከፍቷለን ኢሜላችሁን ወይ ለሰው ልትሰጡት ትችላላችሁ በሆነ መንገድ ለሰው ልትሰጡት ትችላላችሁ በነዛ መንገድ ትሰረቃላችሁ ማለት ነው አሁን እነዚህ ነገሮች ተመለከታላችሁ ባካፕ የተደረጉ ፒክቸሮች ቪዲዮዎች ናቸው በተለያዩ መንገዶች ማለት ነው ሌሎችም ነገሮች አሉ እዚህ ጋር እንደምትመለከቱት ኮንታክቶች አሉ ስልጥሮች ማለት ነው ወርታችን ወረደ ስንል ሌሎች ፋይሎችም አሉ ማለት ነው ይሁሉ ባካፕ የተደረገ ነው ኢሜላችሁን ስትሰጡ ይሄንን ጭምር ነው ለዛ ሰው የምትሰጡት ማለት ነው ያው ማጥፋ ከፈለጋችሁ ማጥፋ ትችላላችሁ እነዚህ ነገሮች ማለት ነው ስለዚህ እዚህ ውስጥ ከገባን በኋላ ከላይ በኩል ሶስት ሰረዞችን እናካቸዋለን ሶስት ዳሽዳሽ ምልክቶችን ከነካናችሁ በኋላ እዚህ ጋር ሪሴንት ሚላለ እሱ ማለት ያው እዚህ ውስጥ አስቀምጠናቸው ፋይሎች ወይ ደግሞ የተቀበልናቸው ፋይሎች ምናምን ዶክመንቶች እዚህ ጋር ተመለከታላችሁ አሁን ይሁሉ ባካፕ የተደረገ ነው በኢሜል ማለት ነው ቪዲዮዎች አሉ ኮንታክቶች አሉ አፕሊኬሽኖች ሶፍትዌሮች ፕሮግራሞች የተለያዩ ነገሮች እዚህ ውስጥ አሉ ማጥፋት ከፈለግን እዚህ ጋር ነካ በማድረግ ሶስት ነጥብዋና ካማረግ ማጥፋት እንችላለን ወር ላይ ሳብሳብ እናርገዋለን እዚህ ጋር ይሄው ሪሙቭ ሚላለ ይሄን በመንካት ማጥፋት እንችላለን ማለት ነው እሺ ወር ሐላ እንመለስ ወደ ነበርንበት እሺ እዚህ ጋር ደግሞ ትራሽ ሚላለ ወደለተናቸው ነገሮችን እዚህ ውስጥ እናገኛለን ያው እዚህ ጋር እንደምትመለከቱት በ30 ቀን ውስጥ ያጠፋናቸው ነገሮችን እዚህ ውስጥ እናገኛለን ማለት ነው እሺ ወደ ሐላ እንመለስ ያው ወር ያኔ የጠፋችሁ ከ30 ቀን በኋላ ይጠፋን ማለት ነው እዚህ ጋር ገደብ የለውም እስኪ ግን እስከ 30 በታች ወይ ደግሞ ከአንድ ወር በታች ያለ የደለተነው ነገር ካለ ይቀመጣል ማለት ነው እዚህ ጋር ባካፕ አለ ባካፕስ ሚላለ እሱ ውስጥ እንገባለን እዚህ ውስጥ ነው ችግሩ ያለው የምትጠቀሙትን ነገር ባካፕ እንዲያርከፈለግን እዚህ ጋር ባካፕ ሴቲንግ የሚላለ እዚህ ጋር እንገባለን ባካፕ ሴቲንግ የሚለውን ነካና አርገዋለን ባካፕ ሴቲንግ የሚለውን ስትነኩት እንደዚህ ይመጣላችኋል እዚህ ጋር ተርን ኦን የሚላለ ተርን ኦን የሚላችሁ ከሆነ ያው ዝግ ነው እንደማለት ነው ክፈቱትን ይያላችኋል አሁን ማለት ነው እዚህ ጋር እንደምትመለከቱት እስከ 15 ጂቢ ድረስ ባካፕ ማድረግ እንችላለን ያው እዚህ ጋር እንደምትመለከቱት አፖች አሉ ወይ ደግሞ ስለ አፕሊኬሽን ዳታ የተለያየ መረጃዎች ሲአፕሊኬሽን ውስጥ ዳታው ባካፕ ማድረግ እንችላለን ኤስኤምኤስ እንዲሁም ኤምኤምኤስ እንዲሁም ደግሞ የተደዋወላችሁትን ያንዳንዱን ስቶሪዎች ማለት ነው ኮል ስቶሪ እንዲሁም ዲቫይስ ሴቲንግዎች የተለያዩ ነገሮችን ተጨማሪም ነገሮች አሉ ባካፕ ማድረግ እንችላለን ያው ከዚህ ቤት ብዙ ብለናል አውርተናል ስለዚህም ነገር እና ከታች በኩል ታርን ኦን የሚላለ ባካፕ ለማድረግ ማለት ነው ካልፈለጋችሁ ኖትን የሚልም አለ ስለዚህ ለዚህ አዲስ ስለሆንኩኝ ታርን ኦን የሚለውን ነካዋለሁ ማለት ነው ታርን ኦን የሚለውን ስትነኩት እንደዚህ ይመጣላችኋል እዚህ ጋር 4% አስቀምጠናል ባካፕ አድርገናል በኢሜላችን ማለት ነው በአንድ አካውንት ከ15 ጂቢ ድረስ ማስቀመጥ እንችላለን እዚህ ጋር የምትመለከቱት ወደ 500 ምናምን ኤምቪ አስቀምጠናል ማለት ነው ሾርታሽ ወረድ ስትሉ ደግሞ እዚህ ጋር ባካፕ ባይ ጉግል ዋን የሚላለ ክፍት ነው ግን እዚህ ጋር እቺ ምልክታለች እቺ ምልክታለች ማለት አልተገናኝም ማለት ነው ስለዚህ ባካፕ ነው የሚለውን እዚህ ጋር እናካውና እዚህ ጋር ደግሞ ባካፕ ነው የሚለውን ነካ እናደርጋለን ማለት ነው ባካፕ ያደርግና ያለው ወይ ደግሞ የስልኩን አጠቃላይ ዳታውን ማለት ነው ያው እዚህ ጋር እንደምትመለከቱት የስልኩን አጠቃላይ ዳታውን ባካፕ ያደርግላችኋል ማለት ነው ያው ማቋረጥ ስትፈልጉ እሺ አይልም በጣም ነው የሚያስቸግረው ባካፕ ለማቋረጥ ማለት ነው ያላችሁ አማራጭ አፕሊኬሽኑን ክሊር ከችና ክሊር ዳታ ማድረግ ነው ማለት ነው ደግሞ ጨርሶ እንዳለ ዳታውን ባካፕ ሪስክ ያደርግ መጠበቅ ነው ማለት ነው ስለዚህ ክሊር ማድረግ ይኖርብኛል ማለት ነው እኔ ምክንያቱም ይሄ ሁሉ እስኪዘጋ መጠበቅ ሊኖርብን ነው ማለት ነው ስለዚህ ክሊር አረጋዋለሁ ብዙ ጊዜ ስለሚፈጅ ነው ባካፕ ለማድረግ ይሄን ዱዳታ ጫን ብለን ይዘዋለን አፕሊኬሽኑ አፕ ኢንፎ ላይ እንገባለን በጣም ብዙ ደቂቃ ይፈጃል አጠቃላይ የስልኩን ዳታ ባካፕ ለማድረግ ስለዚህ እነዚህ ሁለቱን በመንካት እናጠፋዋለን ማለት ነው እዚህ ጋር እንደምን ይቋረጣል ትንሽ ቆይቶ
እንውጣ ማለት ነው። እሺ ወደ አፕሊኬሽኑ ተመልሼ ልግባ። እዚህ ጋር ግን ቆሟል፣ እየሄደ አይደለም። ቅድም እየሄደ ነበር፣ አሁን ግን እየሄደ አይደለም። እሺ ወደ ነበርንበት እንመለሳለን። ባካፕ የሚለው ላይ ይኸው ተቋርጧል ማለት ነው። እዚህ ጋር እንደምትመለከቱት ከዚህ በፊት የነበረ ነው፣ ይሄ ደግሞ የአሁኑ ነው። ነካ አድርገ ነው መቀጠል ከፈለጋችሁ መቀጠል ትችላላችሁ። እሺ ያው እዚህ ጋር እንደምትመለከቱት ዚህ ዲቫይስ ይላል። እዚህ ጋር ከዚህ በፊት ባካፕ ያደረኩት ስልክ ነው። ያው እዚህ ጋር እንደምትመለከቱት ጋላክሲ ግራንድ እያለ ይቀጥላል ስሙ። እዚህ ጋር ደግሞ የአሁኑ ነው፣ የአሁኑ ስልክ ነው። ያው እዚህ ጋር ዋዌ ዋይ ሰቨን ማለት ነው። ስለዚህ እሱ ውስጥ እንገባለን፣ ነካ እናደርገዋለን። ነካ ስታደርጉት እንደዚህ አፕ ዳታ የሚላለ እሱን አንደጋ እናደርገዋለን። ደግሞ እዚህ ጋር እንደምትመለከቱት የነዚህ ሁሉ አፕሊኬሽኖች ባካፕ እያደረገልኝ ነበር። የሌሎቹንም አፕሊኬሽኖቹን ዳታ እንደዛው ባካፕ ያደረግ ነበር። ስለዚህ አጠፋዋለን፣ አንፈልግም። ድሌት ባካፕ ድሌት እንለዋለን። ሾላል እንመልሳለን። ይህንም እናጠፋዋለን። ድሌት ድሌት እናደርገዋለን፣ ሁለቱንም ማለት ነው። ሻው እንደ መጀመሪያው ይመጣልና ትንሽ እንጠብቀዋለን። እዚህ ጋር እንደ መጀመሪያው መጣልኝ። ባካፕ ሴቲንግ ምን አለ? ያው ይሄን ማሳያችሁ መጠቀም ከፈለጋችሁ ነው። መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። እና እሺ፣ ከታች በኩል ደግሞ እዚህ ጋር ባካፕ ዳታ ሚላለ እዚህ ጋር አፕስ አለ። ዳታውን እዚህ ጋር ባካፕ ያደረጋችሁት አፕ ብዛት እዚህ ጋር ማየት ትችላላችሁ። እዚህ ጋር ችግሩ ያለው እዚህ ጋር ነው። ፎቶስ ቪዲዮ ሚላለ ይሄኛው ኦፍ ነው። ኦፍ ነው፣ ኦን ካረጋችሁት ማለት ነው። ከቅድም ካየነው አፕሊኬሽን ያው እዚህ ጋር ፐርሚሽን እየጠየቀኝ ነው። ቅድም ካየነው አፕሊኬሽን ወይ ደግሞ ከዚህኛው አፕሊኬሽን አሁን ያሳያቸዋል። እዚህ ጋር ፎቶስ ከሚለው አፕሊኬሽን ቀጥታ ያለምንም ነገር ቀጥታ ባካፕ እንዲያደርግ ወይ ደግሞ ወደዚህ ወደ ጉግል ድራይቭ ወደ ድራይቭ ባካፕ አድርጎ እንዲያስቀምጥ ይጠቅማቸዋል፣ ይህን ካበራችሁት ማለት ነው። እዚህ ጋር ፕሪሚሽን የጠየቃችሁ ነው። ያው እናንተ ነው የምትፈቅዱት፣ ወይ ደግሞ ስልኩ ከእናንተ ውጭ ከሆነ ሌላ ሰው ይፈቅድላችኋል ይህን ነገር። የእናንተ ዳታዎች የሚፈልግ ሰው ካለ በዚህ መንገድ ይህንን አክቲቭ ያድርጉ፣ ወይ ደግሞ አብርቶት የሚፈልገው መረጃ ያገኛል ማለት ነው። እሺ አሎ እንለዋለን። ፍቃድ እንስጥ። አሎ አልኩት። ይህን አበራለት አለውኝ። ትንሽ እንጠብቀዋለን። እዚህ ጋር እንደምትመለከቱት ቀጥታ ወደ አፕሊኬሽን ወሰደኝ። ከዛ እዚህ ጋር ዱኖት ባካፕ ይላል። እዚህ ጋር ደግሞ ተርኖን ባካፕ ይላል። አልፈልግም እፈልጋለሁ ነው። እፈልጋለሁ አክቲቭ አድርገዋለሁ። እሺ እዚህ ጋር እንደምትመለከቱት አያችሁ አይደለ? ኮምፒውተር ላይም ገብታችሁ ፎቶስ ዶት ጉግል ዶት ኮም ብላችሁ እያንዳንዱን መረጃ ማግኘት ይችላላችሁ ማለት ነው። የማነሳቸው ፎቶዎች እያንዳንዱ መረጃዎችን በራሴው ፈልጌ አክቲቭ እንዲያደርግ ወይ ደግሞ እዛ እንዲያስቀምጥልኝ ከፈለግኩ ይህን ስቴፕ አበራለታለሁ። ግን ኢሜሉን ደግሞ ሌላ ሰው የሚያቅሰው ከሆነ ኢሜሉን ሌላ ሰው ከሰጠው ግን እሱም ጭምር ነው የሚያየው መረጃዎቹ ማለት ነው። ስለዚህ ኔክስት ኔክስት አድርገን እያንዳንዱን እዚህ ጋር መመልከት እንችላለን። እሺ ኔክስት ኔክስት እናደርገዋለን። ከዛ ደን እሺ ጨረስን። እዚህ ጋር እንደምትመለከቱ እየተሽከረከረ ነው ያለው። ያ ማለት ያው መረጃዎቹን ባካፕ ያደርጋቸዋል እያንዳንዱን ነገር ማለት ነው። ያው እዚህ ጋር እንደምትመለከቱት ፎቶዎችን ነው ያው እየወሰዳቸዋለሁ። ወይ ደግሞ እዚህ ጋር የምትፈልጉትን ፎቶም ነካ ነካ በማድረግ ባካፕ ማድረግም ትችላላችሁ ማለት ነው። በእናንተ ፈቃድ አንድ በንጥና ቪዲዮዎችም ጭምር ማለት ነው። እሺ ወደ ድራይቭ እንመለስ። ያው እዚህ ጋር እንደምትመለከቱት ባካፕ እያደረገን ያለው ማለት ነው። ፎቶዎቹንም ቪዲዮዎችም ጭምር ባካፕ ያደረጋቸዋል ብያቸዋለሁ። እሺ እዚህ ጋር ፎቶ ወይ ደግሞ ቪዲዮስ የሚለውን አንዴ ነካ እናደርገዋለን። እሺ እዚህ ጋር አፕሎድ ሳይዝ የሚላለ እሱን አንዴ ነካ እናደርገዋለን። ከዛ እዚህ ጋር ይህን እንዘረጋለትና እዚህ ጋር እናንተ ሰማያዊ ይመጣል ሰሌክት ትሉታላችሁ ማለት ነው። እያንዳንዱ ነገር ኮምፕረስ አድርጎ ሳይዙን ቀንሶ ምናምን እንዲያስቀምጥላችሁ ይጠቅማቸዋል ማለት ነው። እዚህ ጋር ያው ባካፕ ድራይቭ ፎልደር የሚለው ነን ላይ ነው ያለው። ከፈለጋችሁ እናንተ በፎልደር እንዲያደርገውም ትችላላችሁ ማለት ነው። እዚህ ጋር ይሆ እንዳለ ዝግ ናቸው። በፎልደር እንዲያደርጉ ከፈለግን ኦን ማድረግ እንችላለን ማለት ነው። እና እነዚህ ስልኬ ላይ ያሉት ፎልደሮች ናቸው። ከፈለጋችሁ አንዱን ከፍታችሁ ሙሉ ለሙሉ ያን ፎልደር ከነ ፎልደሩ አፕሎድ እንዲያደርገው ማድረግ ትችላላችሁ። ያው እዚህ ጋር ክፍት ነው፣ እዚህ ጋር እንደምትመለከቱት ክፍት ነው። አሁን የምዘጋበት አፕሎድ የሚያደርገው ቪዲዮን ፎቶም ይቋረጣል ማለት ነው። እና በሁለቱ ማሳያችኋለሁ፣ በፎቶም በዚህ በድራይቭም። በድራይቭ ያው እዚህ ጋር አፕሎድ እያደረገ ነው። ወደኋላ ተመለስን። እዚህ ጋር ከመጣችሁ በኋላ ቺን ቦታ ትነኳታላችሁ ማለት ነው። ባሳያችሁ መንገድ ከመጣችሁ በኋላ ያው እዚህ ጋር 15 ጂቢ ነው፣ 3% ደርሷል። ሙሉ ስልኩን ነው ባካፕ ያደርጋለሁ። እስካሁን 1 ጂቢ ባካፕ አድርጓል። እና ይህን ነው የምዘጉት ማለት ነው። አሁን ለምሳሌ አሳያችኋለሁ፣ ይህን ልዝጋው ላቋርጠው ማለት ነው። ይኸው ተቋረጠ ማለት ነው። ወደ ፎቶ የሚለው ቦታ አፕሊኬሽን እንሄዳለን። ሶሪ ፎቶ ላይ እንገባለን። ወደ አለባክ እንለዋለን። ያው እዚጋ ያቸው አለ ባካፕ ኢዝ ኦፍ ይላል ማለት ነው። እዚጋ ደግሞ የኦፍላይን እንመለከታለች። ተቋርጧል ማለት ነው። ባካፕ እያደረግን የነበረው ተቋረጠ ማለት ነው። አሁን በአስፈያችሁ መንገድ ገብታችሁ መዝጋት ትችላላችሁ። እሺ ወደ ድራይቭ እንመለስ። ወደ ድራይቭ እንመለስ። ያው እዚጋ እንደምትመለከቱት ኦፍ ሆኗል። እዚጋ ደግሞ ኤስኤምኤሶች፣ ኤምኤምኤስ ሜሴጆች ምናምን፣ ኮል ስቶሬጅ ምናምን፣ ይሄው እንደምትመለከቱት ኖኖ ነው የሚሉት። ስለዚህ ኦን ከሆነ ክፍት ከሆነ ባካፕ እየተደረገ ነው ያለው ማለት ነው። ባካፕ ተደረገ ማለት ደግሞ እናንተ መረጃዎች ይቀመጣሉ ማለት ነው። እዚህ ጋር ደግሞ ኮል ስቶሪ ነው። ኮል ስቶሪ የሚለው ታውቁታላችሁ፣ የምትደዋወሉትን እያንዳንዱ ነገር እዚህ ጋር ታገኛላችሁ ማለት ነው። ያው እነዚህ ነገሮች ደግሞ ለመጠቀም እያንዳንዱን አፕሊኬሽኖች አሉ። ከዚህ በፊትም አንዳንድ አፕሊኬሽኖች ጠቁሚያችኋለሁ። እነዛን አፕሊኬሽኖች ከጉግል ድራይቫችሁ ጋር በማገናኘት የምትደዋወሉትን ነገር ሪከርድ እያደረገ ምን እያደረገ ወደዚህ ባካፕ እያደረገ ለሚፈልገው መረጃ ያቀብላል፣ ወይ ደግሞ ለሚፈልገው ሰው ያቀብለዋል ማለት ነው። እዚህ ጋር ደግሞ እንደምትመለከቱት በዋይፋይ የሚሆን በዳታ ቀጥታ ዋይፋይ ወደ ዳታ ስከፍቱ ባካፕ እንዲያደረግ ነው። ይሄም
زوج مون على بتي على إن أنت كارف اللقاح بستقر معزنا تفلقون مكفات لا لاشو واي فاي كفت بونا ويدوم لا تو كفت بونا سهر باك أب إن ديارك تك ما تشون معزنا تلزي وستاني بارتي هنا وسلزي ورا إنه طابق هذا جوست مالتنا وستاني بارتوش إن زينا تشو مالتنا زي كارم مو سيتنج لا يعجبتن يندان دون ديتيل زيا يا زون ياكل جي بي إنجوم كاريو سبيس منا ما يتسن شلالن زي كارم مو باك أب إن دار جوست ميلالا سوس دمو جبتن دمو يوزي كارم تملكاتوت إن أوف نارغوالن هي مالت يسلكو ملو مرجان باك أب يا رجان يلوس لزي أوف نارغوالن مالتنا نزغوالن كذا زي كارم من نزغوالن أونا كذا نوتني ولوالن ياو ترنونش እሽን ዘጋውን ነው እንወጣለን ፎቶስ ምለው ላይ እንግባ ፎቶ ምለው ላይ ስንገባ እቺ ምልክት ኦፍላይን ላይ ተዚህ ጋር ነው የምትመለከው እዚህ ጋር ነጥብ ምልክት አለች ኦንላይን ከሆነች ግን መረጃዎች ወይ ደግሞ ፎቶዎች ቪዲዮዎች ባካፕ ይሆኑ ነው ያሉት ማለት ነው ስለዚህ እሱን መዝጋት እንደሆነብናል እዚሁ ፎቶ ላይ ያለን ማለት ነው ስለዚህ ጋር ፕሮፋይሉን ነካዋለን ኢሜላችንን ፕሮፋይል ነካዋለን ፕሮፋይሉን ስነካው እዚህ ጋር ባካፕ ኢዝ ኦፍ ካለ አሪፍ ላይ ነው ያላችሁት ማለት ነው ምንም አይነት ፎቶ ቪዲዮ ከስልካችሁ ላይ አይደም ማለት ነው እንዲሁም እቺ ምልክት ካለች ላሳያችሁ ደግሞ አክቲቭ አድርጌ ላሳያችሁ እሺ ተርን ባካፕ አረጋዋለሁ ይሄን ነገር እናንተ ለራሳችሁ ለግል መጠቀም ከፈለጋችሁ መጠቀም ስለላችሁን በማሳያችሁ መንገድ አው ለምሳሌ ስልኩ ላይ ያሉት ፎቶዎች ቪዲዮዎች ባካፕ እንዲሆኑ ከፈለጋችሁ ያው እዚህ ጋር ፕሮፋይልን ተነካላችሁ እዚህ ጋር ተርን ኦን ባካፕ የሚለው መንካት ነው ከእናንተም ቢጠብቀው ከዚህ ጋር ተርን ኦን ባካፕ የሚል አለ እሱን አንዴ ነካ ታረጋላችሁ እዚህ ጋር ግን ኢሜል መምረጣችሁን እርግጠኛ ሆኑ ኢሜላችሁ ልክ መሆኑን ቼክ አድርጉ ከዚህኛው ኢሜል ጋር ወይ ደግሞ ከዚህኛው ኢሜል ጋር ልክ መሆን አረጋግጡ ሌላ ኢሜል ከፈለጋችሁ እቺ መንካት ኢሜል ተማጣላችሁ ማለት ነው እሺ ካሉን እዚህ ጋር ጉግል አካውንት ምን አለ አዲስ አካውንት ማስገባት ከፈለጋችሁ ማለት ነው እሺ ተርን ኦን የሚለው እንነካዋለን እዚህ ጋር ዋይፋይ ወይ ደግሞ ዳታ ሲያገኝ ቀጥታ ቅድም ባሳያችሁ ስቴፖች ፖስት ያደርግል ያስቀምጥልኛል ማለት ነው እዚህ ጋር አፕሎድ ያደርገው ነው ያለው ቀስቷ ምልክት ማመልከት ትችላላችሁ ማለት ነው እሺ እንንካው ያው እዚህ ጋር እንደምትመለከቱት waiting for wifi ነው የሚለው wifi ነው እየጠበቀ ያለው ዳታ ነው ግን እናያበራውት ስለዚህ wifi መክፈት ይኖርባችኋል ይሄኛው አፕሊኬሽን በwifi ነው አፕሎድ ያደርጋለው ደግሞ ባካፕ ያደርጋለው ማለት ነው ዳታም ቢብሎኛል እንዴት ነው ያበቁም ስለዚህ እዚህ ጋር ይሄኛው እንነካውና እቺኛው እንነካለ ማለት ነው ሰሌክት እናደርጋለን ከዛ እዚህ ጋር ማርክ እናደርግና ይሄኛው ምልክት እንነካለ ማለት ነው ይፈልጎን አንዱን ከፈለጋችሁ እናንተ ሁሉንም ማርክ ስለላላችሁ ያውችን ስትነቋት አጠቃላይ ሁሉንም ባንዴ ማርክ አረጋግላችኋል ማርክ አረጋግላችሁ በኋላ እቺን ተነኩና ባካፕ ያረጋግላችኋል ማለት ነው እዚህ ጋር እንደምትመለከቱት ያቻ ባካፕ ያረጋው ያለው ማለት ነው እዚህ ጋር wait for wifi ነው የሚለው wifi ጠብቅ ነው ከፈለጋችሁ ነው ግን ካልፈለጋችሁ ተውታላችሁ አፕሎድ ያረጋው ነው በዳታ ማለት ነው ያው አፕሎድ ያረጋው ነው ወደ ጉግል ድራይቭ አፕሎድ ያረጋው ያለው ሰሌክት ማድረግ ኖርባችኋል ማለት ነው እቺን ደግሞ በመንካት ወደ ሴቲንጋችሁ መግባት ከፈለጋችሁ መግባት ትችላላችሁ ማለት ነው ከዛችን በመንካት መዝጋት ትችላላችሁ ማለት ነው እሺ ወደ አለን መለስ እሺ ያው ባካፕ አደረጉን መዝጋት እንዴት እንዳለባችሁ ምናምን አሳይቻችኋለሁ እና አሁን ባሰያችሁ መንገድ ባካፕ ማድረግ ትችላላችሁ ያን ባካፕ አውቶማቲክ ባካፕ የሚያደርገውንም መዝጋት እንትችላላችሁ ማለት ነው ያው ፒኤች ቀስት ምልክት ካለች ባካፕ ያረጋን ያለው አውቶማቲክ ክፍት ነው ማለት ነው ዋይፋይ ሲያገኝ ሁሉ እንዳለ ፋይሉን ማለት እንችላለን ስልካችን ላይ ያለውን ፋይል አውቶማቲክ ባካፕ ያረጋዋል ማለት ነው ያው እዚህ ጋር እንደምትመለከቱት ወደ 154 እንትኖች አሉ ስለዚህ እነሱን ባካፕ ያረጋቸዋል ዋይፋይ ባገናኝ ዳታ ስለሆነ ነው እየጠየቀኛለው ማለት ነው ስለዚህ እሱም አሁን መዝጋት ከፈለግን ምንም አይነት ባካፕ እንዳያረግ ማቋረጥ ከፈለግን እዚህ ጋር ሴቲንግ ብለውን ተነካላችሁ ወይ ደግሞ ፎቶ ሴቲንግ ሚላለ ፎቶ ሴቲንግ ብለውን አንድ ነካ እናደርጋለን ከዛ እዚህ ጋር ባካፕ ሚለውን ነካዋል ከዛችን ኦፍ እናረጋታለን አለቀ ወደ ላይ እንመለሳለን ያው እዚህ ጋር ባካፕ ኢዝ ኦፍ ካለ በቃ ልክ ነው ማለት ነው በቃ መሆን ያለበት እዚህ ላይ ነው እናንተ ማንንም አይነት መረጃ ከስልካችሁ አይጣፋም ማለት ነው ያስላችሁ ግን ፎቶ ቪዲዮ እንዲሁም ሌሎች ነገሮች ማተም በኢሜላችሁ እዚህ ጋር መልከት ስለላችሁ ማለት ነው ዝግ ነው እንዲሁም ወደ ጉግል ደግሞ ድራይቭ እንገባለን ወደዚህኛው አፕሊኬሽን እንገባለን ከዛ እንደዚህ ከመጣን በኋላ ከቀድሙ ጋር ኢሜል ማች መሆን አለበት ምክንያቱም አክቲቭ የሚያደርገው ኢሜሉ ሲሆን ነው ስለዚህ እዚህ ጋር ሶፍ ዳሽ ዳሽ መልከት አለች እሱን እንነካዋለን ባካፕ ምለው ላይ እንንካና እንግባ ያው እንደዚህ ከመጣላችሁ ዝግ ነው ማለት ነው በዚህ ኢሜል ዝግ ነው your device is not backup ነው የሚለው ስለዚህ backup ያረጋ አይደለም ማለት ነው መፍቀድ ከፈለጋችሁ እዚህ ጋር backup setting የሚለው ነክታችሁ ነው የምትፈቅዱት ቅድም ባሳያችሁ መሰረት ማለት ነው እሺ ተነኩታላችሁ ከዛ ታርነውን አርገን መፍቀድ እንችላለን ማለት ነው ዝግ ነው ኖትኑ ቢይ ወደ አለም መልሰው ነው ማለት ነው እና በዚህ መንገድ backup active ከሆነ ማቋረጥ ትችላላችሁ እናንተን backup ማድረግ ትችላላችሁ እንዲሁም ያለ እናንተን ፍቃድ backup አድርጉ ፋይላችሁን የሚሰርቅ ካለ ማቋረጥ ትችላላችሁ ማለት ነው እና የዛሬ ቪዲዮ ይሄን ምስ ነበር በዚህ ቻናል አድርጋችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም ሊውል ምልክቷን በመጫን ቤተሰብ ሆኑ ማንኛውም ጥያቄ ያስተካክላችሁ ኮሜንት ላይ ጻፉልኝ እኔን ቀጣ ማግኘት ከፈለጋችሁ description ላይ social ሚዲያዎች አሉ በመፈልጉት contact ልታደርጉልኝ ትችላላችሁ ማለት ነው እና እስከመጨረሻው አብራችሁ ነበር ክሮሻ ነበርኩኝ ቪዲዮ ላይክ ማድረጋችሁን እንዳትረሱ በቀጣይ ቪዲዮ እስከምንገናኝ ያላ ሰላም እና ዘነቸር እንጻላችሁ እርከሰናበታችኋለሁ መልካም ጊዜ ይሁንላችሁ